ቱላችንን ሰክተን ይሄው እንደመጣለን እዚች ጋር ሜን የምትለው ዋጋ ነው መንገባ ልብ በሉ እዚች ሜን የምትለው ዋጋ እንገባና ልክ አሁን ያሰመርኩባት ላይ እዚች ጋር ያዋት እዚ ላይ ሴሌክሽን አለች እዚች ጋር የስልካችን አሁን እኔ ልከፍተው ያሰብኩት ልክ እዚ ላይ ሞዴል ለምታይ ቴክኖ ነው የሚለው እንደየ ብራንዱ ስለሚለያይ አሁን ቲን ነካለታለሁ ቴክኖ ቲን ስነካለት አውቶማቲካሊ በቲዘር ሊስት የተደረጉ ስልኮች ሊስት ዳውን ይሆኑልኛል ማለት ነው ልክ እዚ ጋር ይው እንደምታዩት አያችሁት በቲዘር የመጀመሪያው ቴክኖ ብሎ ይመጣልኛል ይሄን ከመረጥኩ በኋላ ሁለተኛውና ዋናው ዲኤ ፋይል የሚባለው ወይም ደግሞ ይሄ ዳውንሎድ ኤጀንት የሚባለው ይሄን ማለት ነው ይሄን እንመርጣለሁ ልክ ይሄን እንደምታዩት እዚች ጋር ቤስ ሴኩር የምትለዋን በተን ድሮፕ ዳውን ነች እሷን ነካና ወደ ታች ሳብ አድርጌ እዚ ጋር ኤስኢሲ ሚክስድ የምትለዋን እመርጣለሁ ማለት ነው ልብ በሉ ኤስኢሲ ሚክስድ የምትለዋን እቺን ነገር እመርጣለሁ ማለት ነው ግራ እንዳትጋቡ በጣም ቀላል ነው ካለ ዲኤ ፋይል ነው እንግዲህ ይሄን ነገር መከፍተላችሁ ማለት ነው ስለዚህ ልክ እዚ ጋር እቺን መረጥኩለት ከላይ ያያችኋት የተመረጠችዋ ይሄን ከመረጥኩ በኋላ ሰላም ጤና ይስጥልን ወደኛ ኤሌኮም ተከታታዮች እንዴት ናችሁ እኔ እግዚአብሔር ይመስገን ሰላም ነኝ ስኬት መፈለግ መወሰን መተግበሮች ያንን የሚጠይቀው ተግባር ደግሞ የጋራ ነው አብረን ሰርተን አብረን መለወጥ እንችላለን ዛሬ ይዤላችሁ የመጣሁት የቴክኖ ስፓርክ 3 ወይም ደግሞ KB7J FRP ሎክ ወይም ደግሞ ፋክቶሪ ረስት ፕሮቴክሽን እንዴት ሲጠይቅ በCM2 dongle ወይም ደግሞ ልክ እንደምታዩት ይሄ ብዙ ቱሎች ወይም ደግሞ ብዙ ሞባይሎችን አንሎክ የሚያደርግ ቱል ነው በዚህ ቱል እንዴት አድርገን ሪሙቭ እንደምናደርግ ነው ልክ እንደምታዩት እዚህ ጋር ስታርት ብዬ ስኪፕ ለውና ኦኬ እዚህ ጋር ዶንት ኮፒ ለዋለውኝ እንደዚህ ካልን በኋላ ልክ እንደምታዩት እዚህ የጎግል ወይም ደግሞ የዚህን ስልክ ቬሪፋይ ለማድረግ በሁለት ወይ ልናደርገው እንችላለን አንደኛ በፓተርናችን የዚህን ስልክ ፓተርን ካሁን በፊት ምናቀው ከሆነ በዛ ቬሪፋይ ልናደርገው እንችላለን አሊያ ደግሞ ልክ እዚህ ጋር ታች ላይ እንደምታዩት ቢዩዝ ጉግል አካውንት ኢንስቴድ ይላል በጉግል አካውንት ቬሪፊኬሽን ማለት ነው ካሁን በፊት በዚህ ይሄን ስልክ ሳይን አፕ ያደረግነው የጉግል አካውንት ካለ ከነ ፓስወርዱ በሱንኛው ቬሪፋይ አድርገን መግባት እንችላለን አሊያ ግን ልክ እንዳልኳችሁ በዚህ CM2 dongle በቀላሉ FRP ወይም ደግሞ ፋክቶሪ ረስት ፕሮቴክሽን የሚባለውን ሲስተም ሪሙቭ ማድረግ እንችላለን ማለት ነው ልክ እንደምታዩት እዚህ ከፓተርኑ ይልቁንስ ኢንስቴድ ጉግል አካውንት አልኩትኝ ልክ እንደዛ ስለው እንደምታዩት እዚህ ጋር ቬሪፋይ ዮር አካውንት ይላል እዚህ ጋር ምናውቀው ከሆነ ኢሜሉን እናስገባለን ኢሜል እንደሰጠነው ቀጥታ ኔክስት እንልና ፓስወርድ እናስገባለን ይሄ ሆኖ ግን ማይመጣልን ከሆነ ቀጥታ ምን እናደርጋለን አሁን በዚህ CM2 dongle እንዴት አድርገን በቀላሉ እንደምናስተካክል ነው ማሳያችሁ ቀጥታ ወደ ፕሮግራም ይሄዳለው ለዚህ ቻናል አዲስ ይሆናችሁ ሰብስክራይብ ማድረግ አዳዲስ በየቀኑ የምለቃቸው ቪዲዮዎች እንድትቀላቀሉ ጋብዛለሁ ቤተሰብ ይሆናችሁ ደግሞ ላይክ አርጋችሁ እንድትጀምሩ ጠይቃለሁ አሁን ልክ እንደምታዩት ስልኩን ሸት ዳውን አደርጋለሁ ይሄው ሸት ዳውን ካደረኩኝ በኋላ ምንድነው ይሄ ልክ ይሄው እንደምታዩኝ እዚህ ጋር ኮምፒውተር ላይ ሰካለሁ ማለት ነው ኦኬ ኮምፒውተር ላይ ከሰካ በኋላ ዋናው ቱላችን እዚህ ጋር ኢንፊኒክስ ቦክስ CM2 MTK2 የሚለውን ይሄን አሁን በሰማያዊ ያከበብኩበት ያለው ይሄን ቱል ከፍተዋለሁ ማለት ነው ልክ እንደምታዩኝ ይሄን ዳብል ክሊክ አደረግና ራናስ አድሚኒስትሬተር ለዋለሁ ልክ እንደምታዩኝ ራናስ አድሚኒስትሬተር በስክሪን ሪከርደር ላይ እንትና ይበላም ዙሮ yes or no ሚል ነው yes ሚለውን እንመርጥለታለን እናንተ ኮምፒውተር ላይ ይታያቸዋል ሪከርደሩ ላይ ግን አሁን እኔ ሪከርድ ማድረጋው ላይ አይታያችሁም ከዛ በኋላ የኢንፊኒቲ CM2 dongle በእንደዚህ ከፍታል እንደዚህ መጀመሪያው ሎጎ ያሳይና ኦኬ ልክ እንደምታዩት ይሄው ፊት ለፊት እንደምታዩት የCM2 dongle አንሎክ ቱሉ ወይም ዊንዶው በእንደዚህ ከፈታል እንደዚህ ከተከፈተ በኋላ የመጀመሪያ ምናረጋው ምንድነው ልክ ይሄን ዊንዶው እንደመጣልን ቱላችንን ሰክተን ይሄ ዊንዶው እንደመጣልን እዚች ጋር ሜን የምትለው ዋጋ ነው መንገባ ልብ በሉ እዚች ሜን የምትለው ዋጋ እንገባና ልክ አሁን ያሰመርኩባት ላይ እዚች ጋር ያዋት እዚ ላይ ሴሌክሽን አለች እዚች ጋር የስልካችን አሁን እኔ ልከፍተው ያሰብኩት ልክ እዚ ላይ ሞዴል ለምታይ ቴክኖ ነው የሚለው እንደየ ብራንዱ ስለሚለያይ አሁን ቲን ነካለታለሁ ቴክኖ ቲን ስነካለት አውቶማቲካሊ በቲዘር ሊስት የተደረጉ ስልኮች ሊስት ዳውን ይሆኑልኛል ማለት ነው ልክ እዚህ ጋር ይው እንደምታዩት አያችሁት በቲዘር የመጀመሪያው ቴክኖ ብሎ ይመጣልኛል
ይሄን ከመረጥኩ በኋላ ሁለተኛውና ዋናው ዲኤ ፋይል የሚባለው ወይም ደግሞ ይሄ ዳውንሎድ ኤጀንት የሚባለው ይሄን ማለት ነው። ይሄን እመርጣለሁ። ልክ ይሄን እንደምታዩት እዚች ጋር ቤስ ሴኩር የምትለዋን በተን ድሮፕ ዳውን ነች። እሷን ነካና ወደ ታች ሳብ አድርጌ እዚህ ጋር ኤስኢሲ ሚክስድ የምትለዋን እመርጣለሁ ማለት ነው። ልብ በሉ ኤስኢሲ ሚክስድ የምትለዋን እቺን ነገር እመርጣለሁ ማለት ነው። ግራ እንዳትጋቡ በጣም ቀላል ነው። ካለ ዲኤ ፋይል ነው እንግዲህ ይሄን ነገር መከፍተላችሁ ማለት ነው። ስለዚህ ልክ እዚህ ጋር እቺን መረጥኩለት ከላይ ያያችኋት የተመረጠችዋ። ይሄን ከመረጥኩ በኋላ ቀጥታ ወዴት ነው የሚሄደው? እዚች ጋር ሰርቪስ ምትለው ዋጋ ሄዳለሁ ማለት ነው። ቀጥታ ልብ በሉ እዚች ሰርቪስ ምትለው ዋጋ እቺን በተን ወይም እቺን በተን ታፕ አረጋታለሁ ወይም ክሊክ አረጋታለሁ ማለት ነው። ልክ እንደምታዩኝ አንድ ጊዜ ክሊክ ሳረጋት ይሄንኛው ኦፕሽን ይመጣልኛል ማለት ነው። አያችሁት? ይሄ ሙሉ ኦፕሽን ይመጣልኛል። ከዚህ በኋላ ምንድነው ማድረገው? እዚች ጋር እዩት እቺ ባር ላይ እቺ ፋክቶሪ ሪሴት ወይም ደግሞ ዊፕ ምትለዋ ላይ እዚች ጋር ናት እንግዲህ ዋናው ጉዳያችን ያለች ማለት ነው። ስለዚህ እዚች ጋር እቺን ድሮፕ ዳውን በተን እንድች ክሊክ እናደርግና እዚህ ጋር እዩት FRP ሪሴት ፕሮቴክሽን ምትለዋ ሪሴት ፕሮቴክሽን ምትለዋ እቺን ሰሌክት እናደርጋታለን ማለት ነው። አሁን ይሄን ስንመርጥ ምንድነው የፋክቶሪ ሪሴት ፕሮቴክሽን የታሰረ ስልክ የቴክኖ ስልክ አንሎክ ምናደርግበት ሲስተም ነው ማለት ነው። ልብ በሉ እቺኛዋን መምረጣችን እንዳንረሳ፣ ምክንያቱም እየጠየቀን ይሄ ስልካችን የፋክቶሪ ሪሴት ወይም ደግሞ የኤፍአርፒ ሎክ ነው ማለት ነው። ስለዚህ አሁን ምን አደርጋለሁ? ቀጥታ የመጨረሻ እንትን ማድረገው ምንድነው እቺኛዋን በተን እቺን በተን እነካለሁ ማለት ነው። አያችሁት? እዚች ጋር የመጨረሻው በተን እቺን አክሽን በተን ይሄ አክሽኔብል በተን ነው። ልክ ክሊክ ስናደርገው ወደ አክሽን በተን ይወስደዋል። ይሄን በተን ነው መነካ ማለት ነው። ልብ በሉ እዚች ጋር ሪሴት ሴቲንግ ወይም ፎርማት ኤፍኤስ ምትለዋን ነው ማለት ነው። እዚህ ከመረጥኩ በኋላ መነካ በጣም ቀላል ነው። ከዛ ምን አደርጋለሁ? ልክ እንደምታዩኝ እንዳልኳችሁ ይሄን ክሊክ አደርጋለሁ። ይሄን ክሊክ ካደረኩ በኋላ ምንድነው ዩኤስቢ ኬብል ያስፈልገናል። ስልካችንና ኮምፒውተራችን የምናገናኝበት ነው። ይሄን ዩኤስቢ ኬብል የወንድ ልክ እንደምታዩት ኮምፒውተሪ ላይ እንደዚህ ሰካው። እንደዚህ ከሰካው በኋላ ቀጥታ ምንድነው ማድረገው? ይሄን ሞባይሉ ላይ እሰካለሁ ማለት ነው። አዩት? ልክ እንደዚህ ሰካዋለሁ። እንደዚህ ሰካና እጠብቀዋለሁ ማለት ነው። ልክ ስክሪኑ ላይ እንደምታዩት አያችሁት እየሄደ ነው። ኦልሞስት ወደ መክፈቱ እየተቃረበ ነው። ዋው አሜዚንግ! በአንድ ክሊክ ብቻ በቀላሉ በእንደዚህ የኤፍአርፒ ወይም ደግሞ ፋክቶሪ ሪሴት ፕሮቴክሽናችን ልክ እዚህ ጋር በሰማያዊ ያሰመርሁትኝ ፋክቶሪ ፎርማት ኦኬ ሪሴት ፕሮቴክሽን ይላል ደን አድርጎታል ማለት ነው። በሚገባ በአንድ ክሊክ ብቻ በቀላሉ እንደዚህ ካለ ዳውንሎድ ኤጀንት ወይም ደግሞ ዲኤ ፋይል ሳናስገባ በቀላሉ እንደዚህ ስልካችንን ከፈትን ማለት ነው። አሁን ከዚህ በኋላ ልክ እንደምታዩኝ ስልኩን ተኮምፒውተራችን እናላቅቅና ኮምፒውተር ላይ ያለኝን ፕሮግራሜን አቆማለሁ። ከዛ ይሄን ስልኩን እንደዚህ ከፍታለሁ ማለት ነው። አሁን እከፍትና መጀመሪያ እንደዛ እምቢ ብሎኝ የነበረውን ስቴፕ አንድ ባንድ እየተከታተልን እናያለን ማለት ነው። አሁን እስኪ ከፍት ትንሽ እንጠብቀዋለን። ኦኬ ዋው! ልክ እንደዚህ ከመጣ በኋላ መጀመሪያ እንዳደረግነው ስታርት ሚለውን እንነካለን። እንደዚህ ከነካም በኋላ እቺን ስታርት በተን ወይም ደግሞ ስኪፕ በተኗን አንዴ ክሊክ እናደርጋለን። ምክንያቱም ስልካችን ላይ ምንም አይነት ሲም ስላላስገባን ነው። ከዚህ በኋላ ቼክ ፎር አፕዴት ሚለው ይመጣል። ይሄ እንደየ ኢንተርኔታችን ፍጥነት ይወስናል። ምክንያቱም የኛ የምንጠቀመው ኢንተርኔት ፈጣን ከሆነ ተሎ ያልፋል ማለት ነው። ስለዚህ ዶንት ኮፒ ምትለዋን እንጫናለን። ልክ እንደምታዩኝ እኔ ማድርገው እናንተ ማድርጉ። ያው ቼኪንግ አፕ ኢንፎ እያለ ነው። ትንሽ ሊያዘግም ይችላል። ያው እንጠብቀዋለን። ምንም አይነት መደናገር አያስፈልግም። አዲስ ከሆነ ምናቅ ከሆነ ያው ሲምፕሊ የምታዩት ይመስላል ፕሮሰሱ። ኦኬ ልክ እንደምታዩት መጀመሪያ እዚህ ጋር ቬሪፋይ ዮር ጉግል አካውንት ነበር የሚለው። አሁን ሳይን ኢን ሚል ይመጣና እዚች ከጎን ላይ በስተግራ በኩል በታች ስኪፕ ምትል በተን መጣለች ማለት ነው። ስለዚህ እቺን ስኪፕ በተን አንዴ ታብ እናረጋታለን። እንደዚህ ከመጣ በኋላ ስኪፕ አካውንት ሴትአፕ ምትለዋን አሁንም እዚች ከቀኝ ከታች አካባቢ አለች። እሷንም አንዴ ታብ እናረጋታለን። እንደዚህ ካረግነ በኋላ ቀጥታውንም ምን ይመጣልን? አፕላይ ፌስ አንሎክ ይላል። እኔ ማድረግ ስለማልፈልግ ቀጥታ ስኪፕ ነው የምለው። እናንተ ከፈለጋችሁ እቺኛዋን ኔክስት ስክሪን ምትለዋን መንካትና የፌስ አንሎክ መጨመር ትችላላችሁ። እኔ ስለማልፈልግ ስኪፕ ላታለሁ። ከዚህ በኋላ እርግጠኛ ነኝ እንትን ስኪፕ ላድርገው ነው የሚለው። የስ ስለዋለሁ።
ከዛ በመቀጠል አሁንም ፊንገርፕሪንት ይጠይቀኛል። ስኪፕ ብለዋለሁ ፊንገርፕሪንቱን እናንተ ከፈለጋችሁ መሙላት ትችላላችሁ። ሶስተኛ የሴኩሪቲ ፕራይቬሲ ላይ ፓተርን ወይም ደግሞ ፕሮቴክት ዮር ፎን ይላል። በፓተርን በባይፓስ በፓስወርድ እናስገባለን። ኖት ነው የምትለው አነካለን ማለት ነው። አሁንም ስኪፕ እንላለን ልክ እንደምታዩኝ። ከዛ የጉግል ሰርቪሱ ይመጣል። ጉግል ሰርቪስ ላይ ልክ እንደዚህ ይቅርታ መብራት ስለሌለ ነው። አክሴፕት የምትለዋን እንነካለን ማለት ነው። ልክ እንደዚህ አክሴፕት የምትለዋን ከነካን በኋላ አድ ፊኒሺንግ ተችላል። የመጨረሻው ስቴፕ ላይ ነው አሁን ያለ ነው ማለት ነው። ልክ እንደምታዩት ኦኬ። ልክ ሰሌክት ዮር ካንትሪ ይላል። የመጨረሻው ስቴፕ ምንድነው? አይ ሆፕ ይታያችኋል ብዬ ተስፋ አለኝ። ኦኬ ዋው መብራታችን መጥቷል። ከዚህ በኋላ ምንድነው እዚህ ጋር ሀገር እንመርጣለን። እንዳያለንበት የሀገር ቦታ እኔ ኢትዮጵያ ስላለሁ ኢትዮጵያን እመርጣለሁ። ይሄው ልክ ኢትዮጵያን ስመርጥ እዚህ ላይ ኔክስት ምትል በተን ትመጣልኛለች። እቺን አንዴታ ባረጋታለሁ። የመጨረሻ ዲስክሪሚናር ይላል። ይሄንኛው አግሪመንት ነው። ምክንያቱም እዚህ ላይ አግሪመንት አለ። ልክ እንደምታዩት ይሄን አግሪመንት ከቻልን ማንበብ ይጠበቅብናል። አሊያ ግን ልክ እንዳነበብ ነው አድርገን እቺን እዚች ጋር ቲክ እናረጋታለን ማለት ነው። ፖሊ ነው ዩዘር አግሪመንት እና ፕራይቬሲ ፖሊሲ የሚባሉ አሉ። ኖርማሊ ከዚህ ስልክ ጋር እንዲዘሩ የሚያደርጋቸው አግሪመንት ማለት ነው። ያን አንብበናል ወይም አንብበዋል ተብሎ ነው የሚጠበቀው። ከዛ እኛ ኔክስት ምትሏን እንነካለን ማለት ነው። ከዛ የመጨረሻ ኢምፕሩቭመንት ፕላኑን ኔክስት እንላለን። አሁን አይኦኤስ ፕላን ነው የመሄ የመጨረሻው ኔክስት እንላለን ማለት ነው። አሁን ይሄው ዌልካም ቱ አይኦኤስ ይላል። ኦልሞስት በቃ ይሄ ስልክ ሙሉ በሙሉ ከፍተነዋል ማለት ይቻላል። ዋው ፐርፌክትሊ አሁን በቃ ይሄው ላውንቸሩን ላውንች እያደረገ ነው። በትክክል ስልካችን ከፍቷል ማለት ነው። ልክ እንደምታዩት ሲስተም እንግባና ኦኬ አባውት ፎን ከዛ ልክ እንደምታዩት ይሄው አንድሮይድ ቨርዥን 9 ነው። ቴክኖ KB7J ወይም ደግሞ ቴክኖ ስፓርክ 3 ይላል። አያችሁት? ይሄን ይመስላል እንግዲህ ውድኛ ኤሌኮም ተከታታዮች ይሄ ፕሮግራም እንደተመቻችሁ አልጠራጠርም። ሌላ እንዲቀርብላችሁ የምትፈልጉት ካለ ወይም ደግሞ ያልተመቻችሁ ነገር ካለ ኮሜንት ላይ ያስቀምጡልኝ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።